ይህ የ16 ዓመት ታዳጊ የገዛ እናትና አባቱን ገድሎ ሲያበቃ ታናናሽ ወንድምና እህቱንም በማስከተል ሙሉ ቤተሰቡን ሕይወት ባጭሩ ያስቀረ ሲሆን ወንጀሉን ለምን እንደፈጸመ ሲጠየቅም በውስጡ ሰዎችን መስዋዕት እንዲያደርግ የሚገፋፋው ድምፅ እንዳለና ሰውን መግደል የሚሰጠውን ስሜት ለማወቅ ካለው ፍላጎት እንደሆነ ተናግሯል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ምንም እንኳን ሕፃናት ስለ ንጹህ ልባቸውና ስለ የዋህነታቸው ሁሉም ሰው የሚስማማበት እውነታ ቢሆንም አልፎ አልፎ የሚሰሙ በሕፃናት የሚፈጸሙ ወንጀሎች ግን ከዚህ እውነት ጋር እጅጉን የተራራቁና እውን ይህ በሕፃናት እጅ የተፈጸመ ነው የሚያስብል ሲሆን፣ ታዲያ እኔም ለዛሬ አደገኛ ግድያዎችን የፈጸሙ ሕፃናትን ላስቃኛችሁ ነውና ተከተሉኝ። አንደኛ፣ አማርጂት ሳዳ። ሳዳ ገና 8 ዓመት እንኳን በቅጡ ሳይሞላው ነበር የሶስት ሰዎችን ሕይወት ያጠፋ የዓለማችን በእድሜ ትንሹ ነፍሰ ገዳይ የሚል የገዳዮች መዝገብ ላይ የሰፈረው። ሳዳ የተወለደው ሙሻ ተብላ በምትጠራው ህንድ ውስጥ በምትገኝ መንደር ውስጥ አነስተኛ ገቢ ካላቸው ቤተሰቦቹ ሲሆን፣ ሳዳ ከኩዮቹ በተለየ መልኩ ብቻውን መሆን የሚያዘወትርና ዛፍ ላይ መንጠላጠልና አካባቢውን መዞር የሚወድ አይነት ልጅ ሲሆን፣ የሳዳ ሕይወት ፍጹም ሌላ አቅጣጫን እየያዘ መምጣት የጀመረው አክስቱ እነሱ የሚኖሩበት ከተማ ላይ ስራ መጀመሯን ተከትሎ ህፃን ልጇንና ታናሽ እህቱን እንዲጠብቅ ለዚህ ህፃን አምና ትታለት ወደ ስራ መሄድ በጀመረች ጊዜ ነበር። ይህን ጊዜም ትንሹ ሳዳ ሕፃኑን በመቆንጠጥና በመደብደብ በሕፃኑ ለቅሶ ይዝናናና ይደሰት ጀመር። ቀስ በቀስም ሕፃኑን አንቆ ትንፋሹ እስኪቆም በማሰቃየት ከገደለው በኋላ በአቅራቢያ ባለ ሳር በሞላበት ሜዳ ላይ በመቅበር ተመልሶ ወደ ቤት ይመለሳል። ይህን ጊዜም ያደረገውን ነገር አንድም ሳይደብቅ ለእናቱ የነገራት ሲሆን፣ እሷም ይህን አስደንጋጭ መርዶ በሰማች ወቅት የእናት አንጀት ሆኖባት ከአባቱ ጋር በመሆን ነገሩን ከፖሊሶች ለመደበቅ የሞከሩ ሲሆን የውሸት ታሪክ በመፈብረክም የሕፃኑ ሞት ተደባብሶ እንዲያልፍ ተደረገ። ሆኖም ግን ትንሹ ሳዳን የተቆጣጠረው ሰይጣን ግን በዚያ አረካምና ቀጣይ ኢላማ ያደረገው የስምንት ወር ዕድሜ ያላትን የገዛ ታናሽ እህቱን ነበርና ቤተሰቦቹ በተኙበት አንቆ በመግደል ሁለተኛ ወንጀሉን ፈጸመ። የሰው ነፍስ የድመት ነፍስ የሆነባቸው ወላጆቹም ይህንንም ወንጀል በተመሳሳይ መልኩ በቤተሰቡ ዘንድ በሚስጥር እንዲያዝ አደረጉ። የሕፃኑ አጎትም እንደሚለው ከሆነ ምንም እንኳ የቤተሰቡ አባላት ስለ ወንጀሉ ቢያውቁም የቤተሰብ ጉዳይ ነው በማለት በመካከላቸው እንዲቀር አድርገውት ቆይተዋል። በዚህ የማያበቃው ትንሹ ሳዳ ግን ዳግም እንደ አውሮፓውያን አቆጣጠር በ2007 ዓ.ም ሶስተኛውን የግድያ ወንጀል በአንዲት የጎረቤታቸው ልጅ በሆነች የስድስት ወር ሕፃን ላይ በተመሳሳይ መልኩ አንቆ ከገደላት በኋላ በድንጋይ በተደጋጋሚ በመምታት በአቅራቢያ ባለ ቦታ ይቀብራታል። እናትም ከሄደችበት ስትመለስ አስተኝታት የሄደችው ልጇ በመጥፋቷ በመደንገጥ ለፖሊስ ታመለክታለች። ፖሊሶችም ባደረጉት ማጣራት መሰረት ያልገመቱትና ያላሰቡት ትንሹ አማርጂት ሳዳ የሕፃኑ ገዳይ ሆኖ ያገኙት ሲሆን ወደ ፖሊስ ጣቢያ በማምጣት የሚያውቀውን እንዲናገር ያደርጉታል። እሱም ምንም አይነት የጥፋተኝነት ስሜት ሳይታይበት ያደረገውን እያንዳንዱን ነገር በዝርዝር ተናግሮ ሕፃኗን የቀበረበትን ቦታ የአካባቢውን ሰው አስከትሎ በመውሰድ አሳያቸው። ይህንንም ተከትሎ በህንድ አገር ሕግ መሰረት በአማርጃት ዕድሜ ያሉ ሕፃናትን ማሰር የማይፈቀድ ሲሆን 18 ዓመት እስኪሞላቸው ድረስ በሕፃናት ማቆያ ስፍራ እንዲቆይ የተደረገ ሲሆን፣ ትንሹ ሳዳም በተደረገለት ሕክምና ኮንዳክት ዲስኦርደር የተሰኘ የአእምሮ እክል እንዳለበት የስነ ልቦና ባለሙያዎች ለማረጋገጥ ችለዋል። ሁለተኛ፣ የቤቨር ወንድማማቾች። እነዚህ ሮበርትና ማይክል ቤቨር በመባል የሚታወቁት ሁለት ወንድማማቾች እንደ አውሮፓውያን አቆጣጠር በ2015 ዓ.ም የኦክላሃማ ነዋሪዎችን ያስደነገጠና ለወሬም ለሰሚም የማይመች አንድ ከባድ ወንጀል መፈጸማቸውን ተከትሎ ለፍርድ እንዲቀርቡ የተደረጉ ሲሆን፣ እነዚህ ቤተሰብ ምን ይሰራልናል ያሉ የሚመስሉት ወንድማማቾቹ እጅግ በሚያሳቅቅ መልኩ እናትና አባታቸውን ጨምሮ እህትና ወንድሞቻቸውን በመግደል ነበር ሙሉ ሰፈሩን ያስደነገጡት። ወንድማማቾቹ ሆን ብለው እቅድ በማውጣት በእናትና አባታቸው በመጀመር ቀድሞ ባዘጋጁት የስለት መሳሪያ በመጠቀም ከገደሏቸው በኋላ ቀጥለው ደግሞ ተራ በተራ ታናሽትና ወንድማቸውን ዳንኤልና ቪክቶሪያ ቢቨርን በአሰቃቂ ሁኔታ ሕይወታቸውን አጥፍተዋል። ታዲያ ይህንን ወንጀል በሚገባ አቅደው ወደ ተግባሩ የገቡት ከወላጆቻቸው በመጀመር ተራ በተራ ወደ እህትና ወንድሞቻቸው በመቀጠል ሲሆን፣ የተቀሩት ሁለት እህትና ወንድሞቻቸው ግን ምንም እንኳ
አካል ጉዳት ቢደርስባቸውም እንደምንም ብለው ማምለጥ ይችላሉ። ወንድማማቾቹ የገዛ ቤተሰቦቻቸው ላይ እንዲያለ ጭካኔ የተሞላበት ግድያ ወንጀል ለመፈጸም ያነሳሳቸውን ምክንያት ፖሊሶች ምርመራ ቢያካሂዱም አሁንም ድረስ እንቆቅልሽ ሆኖ የዘለቀ ቢሆንም ወንድማማቾቹ ከልጅነታቸው ጀምሮ የወንጀል ታሪኮችና ተግባራትን መስማትና መሞከር ይወዱ እንደነበር ይነገራል። ማይክል ቢቨር ስለ ወንጀሉ በዝርዝር ለፖሊሶች ሲያስረዳ ታናሽ ወንድሙ ዳንኤል ጉዳዩን ለፖሊስ ደውሎ ለማሳወቅ ሲሞክር አይቶት ይህን ድርጊት እንደፈጸመ ቢናገርም ከፈጸሙት ወንጀል ክብደት አንጻርም ልክ እንደ አዋቂዎች እንዲዳኙ በመወሰኑ እንደ አውሮፓውያን አቆጣጠር በ2016 ዓ.ም ሮበርት ቢቨር በአምስት የግድያ ወንጀሎች በርካታ የእድሜ ልክ እስራት የተፈረደበት ሲሆን እንደ አውሮፓውያን አቆጣጠር በ2018 ዓ.ም ወንድሙ ማይክል ቢቨርም እንዲሁ በበርካታ የግድያ ወንጀሎች ክስ ተመስርቶበት በእድሜ ልክ እስራት እንዲቀጣ ተወስኖበታል። ሶስተኛ፣ ብሬንዳ ስፔንሰር። ብሬንዳ እንደ አውሮፓውያን አቆጣጠር በ1962 ዓ.ም ሳንዲያጎ ካሊፎርኒያ ውስጥ የተወለደች ሲሆን ስሟ አብሮ የሚነሳውም ምንም በማያውቁ ንጹሃን ህጻናት ላይ ከፍተኛ የሆነ እልቂት የማስከተል አቅም ከነበረው ወንጀል ጋር ሲሆን ወንጀሉ የተፈጸመው እንደ አውሮፓውያን አቆጣጠር በ1979 ዓ.ም በ16 ዓመት ዕድሜዋ ላይ ነበር። በአንድ ሰኞ ማለዳ ብሬንዳ የክፍሏን መስኮት በግማሹ ከፍታ በእጇ ያዘችውን ሽጉጥ ከቤታቸው ፊት ለፊት ባለው የአንደኛ ደረጃ ትምህርት ቤት ላይ በማነጣጠር ተማሪዎችና አስተማሪዎች ላይ ጥቃት ያደረሰች ሲሆን በሰዓቱም ሁለት የትምህርት ቤቱ ኃላፊዎች ላይ በመተኮስ ሕይወታቸውን የነጠቀች ሲሆን ሌሎች ተጨማሪ 9 ህጻናት ላይም ከባድ የሚባል አካላዊ ጉዳት ልታደርስ ችሏል። ይህም የአካባቢውን ማህበረሰብ በከፍተኛ ሁኔታ መደናገጥና ከፍተኛ ሀዘን ውስጥ የከተተ አጋጣሚ ሲሆን የሁሉም ሰው ጥያቄ ነበረውም እንዴት በሷ እድሜ ያለ ታዳጊ እንዲህ ያለውን ጭካኔ ከየት አመጣችሁ የሚል ሲሆን ይህንንም ስትጠየቅ ብሬንዳ ምንም አይነት ጸጸት ሳይታይባት ሰኞ ቀንን ስለማልወደው ነው በማለት ጉዳዩን ይበልጡ ስብስብ እንዲሆን አድርጋዋለች። ይህም የታዳጊዋ ጭካኔ ካስተዳደጓ ጋር የተያዘ ከመሆኑን ባለፈ ብሬንዳ አባቷን የሽጉጥ ስጦታ እንዲሰጣት በጠየቀችው መሰረት እድሜ ልኩን በሚጸጽተው መልኩ የጠየቀችውን ስጦታ አበርክቶላታል። ይህም ጉዳይ ፍርድ ቤት ከተወሰደ በኋላ የ25 ዓመት ጽኑ እስራት የተፈረደባት ሲሆን የብሬንዳ ታሪክ እንደ ድባቴ ያሉ የአእምሮ ህመሞች ላይ ትኩረት መስጠት እንደሚገባ እንዲሁም በጦር መሳሪያዎች ላይ ቁጥጥር የሚያደርግ ህግ መውጣት እንዳለበት የሚያመላክት አጋጣሚ ሆኖ አልፏል። አራተኛ፣ ማይክል ሄርናንዴዝ። እንደ አውሮፓውያን አቆጣጠር በ1988 ዓ.ም ማያሚ ፍሎሪዳ ውስጥ የተወለደው ማይክል ከኩዮቹ ጋር ሲነጻጸር መልካም ባህሪ ያለውና በትምህርቱም እንዲሁ ከፍተኛ ውጤት የሚያስመዘግብ ጎበዝ ተማሪ የነበረ ቢሆንም ከዚህኛው ማንነቱ ተቃራኒ የሆነ እጅግ ጭካኔ የተሞላ ሌላ መንታ ማንነት የተላበሰ ታዳጊ ስለመሆኑ ድርጊቱ ይናገራል። እንደ አውሮፓውያን አቆጣጠር በ2004 ዓ.ም ገና በ14 ዓመት ዕድሜ ላይ ሳለ ነበር ማይክል የክፍል ጓደኛውን ወደ መጸዳጃ ቤት በመውሰድ በስለት ሰውነቱን በመወጋጋት ሕይወቱን እስከ ማሳጣት ድረስ የሚያደርስ ወንጀል ሊፈጽምበት የቻለው። ወንጀሉን ለመፈጸም ምን እንዳነሳሳው የታወቀ ነገር ባይኖርም እንደ አውሮፓውያን አቆጣጠር በ2008 ዓ.ም በተጀመረው የፍርድ ሂደት መሰረትም ማይክል በእድሜ ልክ እስራት እንዲቀጣ ተፈርዶበታል። ይህንንም ውሳኔ ለማስተላለፍ የረዷቸው ማስረጃዎችም ማይክል ከልጅነቱ ጀምሮ አመጽ የተሞሉ ታሪኮችን መስማት የሚወድ ልጅ እንደነበርና ይጽፋቸው የነበሩ የሚረብሹ ጽሑፎችም ባህሪውን የሚገልጹ እንደነበሩ ድርጊቱን ሲፈጽም ያዩት የክፍል አጋሮቹም የአይን እማኝ ነው ተናግረዋል። የተፈረደበትን የእድሜ ልክ እስራት በድጋሚ እንዲታይለትና እድሜውን ከግምት እንዲያስገቡለት ይግባኝ ቢያቀርብም ፍርድ ቤቱ ግን ሊቀበለው አልፈቀደምና በመጨረሻም እንደ አውሮፓውያን አቆጣጠር በ2021 ዓ.ም በ31 ዓመቱ በነበረበት ከልክ ያለፈ ክብደት ምክንያት ባጋጠመው የልብ ህመም እስር ላይ እንዳለ ሕይወቱ ሊያልፍ ችሏል። አምስተኛ፣ ኤድመንድ ኬምፐር። እንደ አውሮፓውያን አቆጣጠር በ1948 ዓ.ም ካሊፎርኒያ ውስጥ የተወለደው ኤድመንድ ከልጅነቱ ጀምሮ ወጣ ያለ ባህሪን ያሳየ ነበረ ሲሆን በተለይም ለወላጅናቱ ከፍተኛ ጥላቻ እንዳለው የሚነገር ሲሆን በዚህም የተነሳ ኤድመንድ ከልጅነቱ ጀምሮ የተለያዩ የጦር መሳሪያዎችን በመጠቀም እንስሳትን በመግደል የሚዝናና አይነት ልጅ መሆኑንም የቅርቡ ሰዎች ይናገራሉ። የመጀመሪያ ወንጀሉ እንደ አውሮፓውያን አቆጣጠር በ1964 ዓ.ም በ15 ዓመት ዕድሜው ሴት አያቱን በሽጉጥ
ሽጉጥ ወንዳያቱን ደግሞ በስለት ወቅቱ ከገደላቸው በኋላ ግድያውን ለምን እንደፈጸሙ ሲጠየቅ ሰውን መግደል የሚሰጠውን ስሜት ለማወቅና በህይወትና በሞት ላይ ስልጣን እንዲኖረኝ ስለምፈልግ ነው በማለት ይመልሳል። ይህንንም ተከትሎ ለአመታት በአእምሮ ህሙማን ማገገሚያ ማዕከል ከቆየ በኋላ እንደ አውሮፓውያን አቆጣጠር በ1969 ዓ.ም ከማዕከሉ ከወጣ በኋላ በድጋሚ በ1970ዎቹ በርካታ የግድያ ወንጀሎችን ፈጽሟል። በተለይም የኮሌጅ ተማሪ የሆኑ ሴቶችን ወደ መኪናው እንዲገቡ በማድረግ ሊፍት በመስጠት ሰው ወደማይኖርበት ቦታ በመውሰድ በስለትና በተለያዩ መንገዶች በመግደል ከባባድ ወንጀሎችን ሲፈጽም ከቆየ በኋላ እንደ አውሮፓውያን አቆጣጠር በ1973 ዓ.ም ደግሞ ወላጅ እናቱንና ጓደኛዋን በአሰቃቂ ሁኔታ ከገደለ በኋላ እጁን ለፖሊስ ሊሰጥ ችሏል። ወላጅ እናቱን አካሏን በአሰቃቂ ሁኔታ በስለት ቆራርጦ እንደገደላት ተናግሯል። ይህንንም ተከትሎ በስምንት ሰዎች ግድያ ወንጀል የእድሜ ልክ እስራት ሊፈረድበት ችሏል። ስድስተኛ፣ ናታንኤል ብራዚል። ናታንኤል እንደ አውሮፓውያን አቆጣጠር 2000 ዓ.ም ፍሎሪዳ ውስጥ ገና በለጋ ዕድሜው በፈጸመው ከባድ ወንጀል ምክንያት የብዙዎችን ትኩረት ስቦ የነበረ ታዳጊ ሲሆን ገና ክፉና ደጉን በቅጡ ሳይለይ ነበር በ13 ዓመቱ ቤት ውስጥ ያገኘውን ሽጉጥ ደብቆ ይዞ በመውጣት ወደሚማርበት ትምህርት ቤት ሄደው። ታዲያ ይህ ልጅም በእንግሊዘኛ የትምህርት ክፍለ ጊዜ ላይም ከዚህ በፊት ስምምነት ያልነበራቸውንና ቂም ይዞበት የነበረውን አስተማሪ ላይ የያዙን ሽጉጥ በመደቀን ጭንቅላቱ ላይ ተኩሶ ይገድለዋል። ይህ ከሆነ በኋላም በብዙዎች ዘንድ በተለይም በትምህርት ቤቶች ውስጥ ከፍተኛ ቁጥጥር መደረግ እንደሚገባውና በጦር መሳሪያ አያያዝ ላይም ሕጉ መሻሻያ ይደረግበት ሲሉ ሐሳቦችን ማቅረብ የጀመሩበት ወቅት ሲሆን፣ ምንም እንኳ ናታንኤል ገና ታዳጊ ቢሆንም በወንጀሉ ክብደት ምክንያት ጉዳዩ በአዋቂ ደረጃ እንዲታይ ተደርጎ 28 ዓመት የተፈረደበት ቢሆንም ከእድሜው አንጻር በርካቶች ማረሚያ ማዕከል እንዲገባና እስሩ እድሜው እስኪደርስ እንዲቆይ የተቃውሞ ድምፅ ሲያሰሙ፣ ሌሎች ደግሞ የተመሰረተበትን ቅጣት ደግፈውታል። ናታንኤል በተደጋጋሚ የይግባኝ ጥያቄዎችን በማቅረብ በመጪው 2028 ዓ.ም በነፃ እንደሚለቀቅ ተወስኖለታል። ሰባተኛ፣ ጄምስ ፌርዌዘር። ጄምስ ፌርዌዘር እንደ አውሮፓውያን አቆጣጠር በ1999 ዓ.ም የተወለደ ሲሆን በእንግሊዝ ከታወቁ ነፍሰ ገዳዮች መካከል በእድሜ ትንሹ እንደሆነ ይነገራል። የመጀመሪያ የግድያ ወንጀሉን የፈጸመው ገና የ15 ዓመት ልጅ ሳለ ሲሆን የ33 ዓመቱ ጄምስ አትፊልድ የተባለ የአእምሮ እክል ያለበት ሰው አዘውትሮ በሚታይበት ፓርክ ውስጥ ከመቶ ጊዜ በላይ ጭካኔ በተሞላበት መልኩ በስለት በመውጋት ከገደለ በኋላ አስክሬኑን ጥሎ ከተሰወረ በኋላ በማግስቱ አስክሬኑን የተመለከተ መንገደ በድንገት ሊያገኘው ችሏል። በዚህም የአካባቢው ማህበረሰብ ከፍተኛ ድንጋጤ ውስጥ የከተተ አጋጣሚ ቢሆንም ጄምስ በድጋሚ ከሁለት ወራት ቆይታ በኋላ አልማንያ የተባለች የ31 ዓመት የሳውዲ አረቢያ ዜግነት ያላት የዩኒቨርሲቲ ተማሪ ወደ ዩኒቨርሲቲው በመጓዝ ላይ ሳለች ጄምስ በያዘው ስለት በአሰቃቂ መልኩ ሰውነቷን በመጉዳት እዛው መንገድ ላይ ትቷት ይሄዳል። ይህንንም ተከትሎ በአካባቢው ነዋሪው ዘንድ ከፍተኛ የፍርሃት ድባብ በመፈጠሩ ፖሊስ ወንጀለኛውን ለመያዝ ያልፈነቀለው ድንጋይ አልነበረም። ነገር ግን ጄምስ ይዘትበት በነበረው የገዛ ጓደኛው ለፖሊስ ተጠቁሞበት እንደ አውሮፓውያን አቆጣጠር በ2014 ዓ.ም በቁጥጥር ስር ሊውል ችሏል። ወንጀሉን ለምን እንደፈጸመ ሲጠየቅም በውስጡ ሰዎችን መስዋዕት እንዲያደርግ የሚገፋፋ ድምፅ እንደሚሰማው ተናግሯል። በመጨረሻም እንደ አውሮፓውያን አቆጣጠር በ2015 ዓ.ም ፍርድ ቤት ቀርቦ በሁለት ሰዎች ነፍስ ግድያ ወንጀል የ27 ዓመት ጽኑ እስራት ሊፈረድበት ችሏል። ስምንተኛ፣ ኤሪክ ስሚዝ። እንደ አውሮፓውያን አቆጣጠር በ1980 ዓ.ም የተወለደው ኤሪክ ገና በ13 ዓመት እድሜው ላይ ሳለ ነበር ዴሪክ ሮቢ የተባለ ነዋሪነቱ በኒውዮርክ ከተማ ያደረገ የአራት ዓመት ሕፃን ልጅ መግደሉን ተከትሎ ነበር በማህበረሰቡ ዘንድ ከፍተኛ የሆነ ድንጋጤን የፈጠረው። በዕለቱ በመንገዱ ብቻውን ሲያልፍ የነበረውን የአራት ዓመቱን ዴሪክ የተመለከተው ኤሪክ ሁኔታውን እንደ ጥሩ አጋጣሚ በመጠቀም ወደ አንድ ጫካ አታሎ ከወሰደው በኋላ ፍጹም ጭካኔ በተሞላበት ሁኔታ ሕይወቱን ሊነጥ ቀው ችሏል። ይህ ከሆነ በኋላ ታዲያ ፖሊስ ባደረገው ምርመራ ባለቀይ ጸጉሩና ባለመነጽሩ ታዳጊን ተጠርጣሪ አድርጎ በማሰር ቃሉን እንዲሰጥ በማድረግ ኤሪክ ወንጀሉን ስለመፈጸሙ ሙሉ ለሙሉ በማመኑ ከረጅምና አከራካሪ የፍርድ ሂደት በኋላ ኤሪክ በ28 ዓመት ጽኑ እስራት እንዲፈረድበት ተደርጓል። የኤሪክ አያቶች በተደረገላቸው ቃለ መጠይቅም በፈጸመው ወንጀል እጅግ ማዘናቸውንና ሊቀጡት ፈልገው እንደነበርም ተናግረዋል። ዘጠነኛ፣ አሊሳ ቡስታማንቴ።
አሊሳ እንደ አውሮፓውያን አቆጣጠር በ1994 ዓመተ ምህረት ነበር ይህችን ምድር የተቀላቀለችው። ማንም ሰው ባልጠበቀው መልኩ በ2009 ዓመተ ምህረት ገና የ15 ዓመት ታዳጊ ሳለች ነበር ኤልዛቤት ኦልተን የተባለች የ9 ዓመት ጎረቤቷን በአሰቃቂ መልኩ በማነቅና በስለት በመጉዳት ህይወቷን የቀጠፈቻት። ይህንን ካደረገች በኋላም አስክሬኗን ሰው የማይኖርበት ስፍራ ላይ ቆፍራ የቀበረችው ሲሆን፣ ይህ ከሆነ በኋላ በተደረገው ምርመራ በቁጥጥር ስር ውላ ለምን ወንጀሉን እንደፈጸመች ሰመች በግልጽ ባትናገርም እናቷ ታሳያት የነበረው ቸልተኝነትና የገባችበት የድብርት ስሜት ካሏት የኋላ ታሪክ ጋር ተደማምሮ ወንጀሉን እንድትፈጽም እንደገፋፋት ይገመታል። በተለያዩ ጊዜያትም ሰውን የመጉዳትና የመግደል መልእክት ያላቸው ጽሑፎችን አስፍራ የተገኘ ሲሆን ሊፈረድባት ስለሚገባው ቅጣትም ብዙዎችን ካከራከረ በኋላ በመጨረሻም በእስራት እንድትቀጣ ብትደረግም እድሜዋን ከግምት በማስገባት በ2024 ዓ.ም በነፃ እንድትለቀቅ ተደርጋለች። 10ኛ ቲጄ ሌን። ሙሉ ስሙ ቶማስ ማይክል ሌን ዘሰርድ ሲሆን የተወለደው እንደ አውሮፓውያን አቆጣጠር በ1994 ዓ.ም ነበር። ቲጄ በተለያዩ ሚዲያዎች ላይ መነጋገሪያ ርዕስ ለመሆን ያበቃው እንደ አውሮፓውያን አቆጣጠር 2012 ዓ.ም ገና የ17 ዓመት ታዳጊ ሳለ በሻርደን ሃይ ስኩል ትምህርት ቤት ላይ በፈጸመው በጦር መሳሪያ የታገዘ አሰቃቂ ግድያ ምክንያት ነበር። ታርጌት ያደረገው ደግሞ በትምህርት ቤቱ ካፍቴሪያ ውስጥ ሲሆን ቁርስ እየበሉ በነበሩ 3 ተማሪዎች ህይወት በመቅጠፍ የሌሎች 3 ተማሪዎች ላይ ደግሞ አካላዊ ጉዳት በመፈጸም የትምህርት ቤቱን ማህበረሰብ ያስደነገጠው ቲጄ ወዲያውኑ ፖሊሶች በፍጥነት ወደ ስፍራው በመሄድ ቲጄን በቁጥጥር ስር ካዋሉት በኋላ ለጥቃቱ ያነሳሳው ምን እንደነበር ለማጣራት ቢሞክሩም ይህ ነው የሚባል መልስ ግን ማግኘት አልቻሉም። አንዳንዶች የነበረበት የስነ ልቦና ችግር ነው ሲሉ፣ ሌሎች ደግሞ የነበረበት የቤተሰብ ችግርና ድባቴ ለዚህ ወንጀል እንደገፋፋው ያምናሉ። ቲጄ በፈጸመው ወንጀል ምንም አይነት ጸጸት የማይሰማው ከመሆኑን ባሻገር ለፍርድ በሚቀርብባቸው ጊዜያትም እንዲሁ ፍርድ ቤት ውስጥ የሚያሳየው ስርዓት አልበኝነት ቅጣቱ እንዲጠነክር አድርጎበታል። ወደ ፍርድ ቤቱም ያልተገባ ጽሑፍ ያለበት ቲሸርት በመልበስ እንዲሁም የተጎጂዎቹን ቤተሰቦች ይበልጥ በማሳዘን ያሳዩ ባህሪ የፈጸመው ወንጀል እንደ አዋቂ እንዲታይ በመደረጉ እንደ አውሮፓውያን አቆጣጠር በ23 ዓ.ም ቲጄ የዕድሜ ልክ እስራት እንዲቀጣ ተደርጓል። 11ኛ ክሬግ ፕራይስ። በ1980ዎቹ በዋሮድ አይላንድ ላይ በታዳጊነት እድሜው በፈጸማቸው ወንጀሎች ምክንያት በሰዎች ዘንድ መነጋገሪያ የነበረ በእድሜ ትንሹ ወንጀለኛ ሲሆን እንደ አውሮፓውያን አቆጣጠር በ1973 ዓ.ም ነበር የተወለደው። ከልጅነት ጊዜው አንስቶም ወጣ ያለ የጭካኔ ባህሪያትን ያሳየ ነበረ ሲሆን እንስሳትን በመግደል አንድ ብሎ የጀመረው ወንጀል እንደ አውሮፓውያን አቆጣጠር በ1987 ዓ.ም አድጎና ስር ሰዶ የ13 ዓመት እድሜው ላይ ሬቤካ ስፔንሰር የተባለች የ27 ዓመት ሴትን ስፖርት እየሰራች አግኝቷት በስለት ወጋግቶ ከገደላት በኋላ በድጋሚ ዓመት ባልሞላ ጊዜ ውስጥ ደግሞ ጎረቤቱ የነበሩትን ጥንዶች ከነ 2 ልጆቻቸው ጄኒፈርና ሜሌሳ በአሰቃቂ መልኩ የግድያ ወንጀል ከፈጸመ በኋላ በ1989 በፖሊስ ቁጥጥር ስር ሊውል ችሏል። በሰዓቱ የ15 ዓመት ታዳጊ መሆኑን ከግምት ውስጥ በማስገባት 21 ዓመት እስኪሞላው ድረስ ከሌሎች እኩዮቹ ጋር በማቆያ ሆኖ እንዲጠበቅ የተደረገ ቢሆንም ባለው እጅግ አደገኛ ባህሪ አብሮት ከነበሩ ታራሚዎች የአንዱን ህይወት በማጥፋት በድጋሚ እንደ አውሮፓውያን አቆጣጠር በ1992 ፍርድ ቤት ቀርቦ ረዘም ላሉ ዓመታት እስራት እንዲፈረድበት ተደርጓል። ሆኖም ግን ክሬግ አወዛጋቢና አረመኔያዊ የሆኑን ማንነቱን በእስር ቆይታው ወቅት ሳይቀር በማስቀጠሉ የተለያዩ የእስር ቤት ወንጀሎችና አመጾች ውስጥ በመሳተፍ ይታወቃል። እናም ውድ ቤተሰቦች፣ ምንም እንኳን እንዲህ ያለው ሁነት ሀገራችንን ባይጎበኛትም የህፃናት አስተዳደግ ትውልድ ላይ የሚያመጣው ለውጥ ላቅ ያለ ነውና የልጆቻችን እያንዳንዱን ባህሪ መረዳትና መገንዘብ ከዛም ማለፍ ሲል የሚሰማቸውን ስሜት መረዳቱ መልካም ነው እያልን የዛሬን እናብቃ።